ሰላም የኬቱ ቤተሰቦች እንኳን ወደ ቻናልሽን በሰላም መጣችሁ። ዛሬ ፎከስ አድርገን እምናየው ስለ verb to be ይሆናል። verb to be በጣም ብዙ ተማሪዎችን confuse እምታደርግ verb ነች። እንደሚታወቀው ስለ verbዎች እያየን መተናል። verbን ለሶስት ክፍል ከፍለነው እንደምናየው ቃል በገባሁት መሰረት የመጀመሪያውን ክፍል ለሁለተኛውን ክፍል last time ለእናንተ አድርሻለሁ። በመጀመሪያው ክፍል ላይ verb ምንድናቸው እንዴት መከፈል አለባቸው የሚሉትን አይተናል። verb ምንድናቸው በሚለው እንትናችን ላይ actionን የሚያሳዩ ቃላቶች ድርጊትን የሚያሳይ ቃል ማንኛውም verb ይባላል ወይ ደግሞ ግስ እንለዋለን ብለናል። actionን የሚያሳይ ለምሳሌ drive የምንለው ቃል drive የሚንለው ቃል action ስለሆነ verb ነው ማለት ነው። ሁለተኛው ደግሞ state of being ብለናል። state of being ሁሉም ግሶች ስለ ድርጊት ብቻ አይደለም የሚያወሩ ስለ አክሽን ብቻ አይደለም የሚያወሩት ስለ መሆንም የሚያወሩ ድርጊቶች አሉ። I am a teacher በሚል ጊዜ እዚህ ውስጥ ያለኝ ግስ አክሽንን የሚያሳይ ግስ አይደለም። am የምትለው ቃል I am a teacher ነኝ እያልኩኝ ነው። ስለዚህ state of being ስለ መሆን state of being ማለት የመሆን state ማለት ነው። being ማለት መሆን ማለት ነው። ስለዚህ being የምትለው ቃል ራሱ ይቺ be ከምትለው ላይ ይወጣሽ ቃልች። ስለዚህ የዛሬው ፎከሳችን ምንድነው ስለ state of being ይሆናል እምናየው ማለት ነው። state of being ግን ስለ መሆን እምታወራልን የእንግሊዘኛ ግስ verb to be እንላታለን ማለት ነው። የመሆን ግስ ወይ ደግሞ ባጭሩ be ብቻ እንበላት። be ደግሞ የተለያዩ ፎርሞች አላት የተለያዩ ቅርጾች አላት። ስለዚህ ለዛም ነው ብዙ ተማሪዎችን በጣም ኮንፊውዝ የምታደርገው ቢ አም ትሆናለች ኢስ ትሆናለች አር ትሆናለች ወስ ትሆናለች ዌር ትሆናለች። ስለዚህ የተለያዩ ቅርጾች አሏት ዛትስ ዋይ ብዙ ተማሪዎች ኮንፊውዝ የሚሆኑት። እሷን ዛሬ አብጠርጥረን ለማየት እንሞክር። ቀጥታ ወደ ሌሰኑ እንግባ። ባለፈው ባየነው ቪዲዮ ላይ አንድ verb v1 አለው v2 አለው v3 አለው ብለናል። ለምሳሌ drive የሚለው verb ነው መንዳት verb ነው አይደለ? ስለዚህ v1ው drive ነው v2 ደግሞ drove ነው v3 ደግሞ drive ነው። ስለዚህ ማንኛውም verb v1 አለው v2 አለው v3 አለው። b የምትለው ቃል የመሆን ግስ ነች አይደለ? ስለዚህ ዞሮ ዞሮ ግስ ነች verb ነች ይያለ ነው። ስለዚህ verb ከሆነች ደግሞ ምን አላት? v1 አላት v2 አላት v3 አላት። v1ዋ ማን ነው? ራሷ b v1 ነች። ነገር ግን እንደሌሎች ቃላቶች አይደለም ጸባያ። ይቺ ለብቻ ነጥለን ያየነበት ምክንያት ለዛ ነው። drive ለምሳሌ ነጥለን አላየነውም ስፔሻሊ ሆነ ግስ አይደለም ቅርጹን ሲቀያየር ያስቸግረው። drive ካያችሁት v1 ላይ አንድ ብቻ ነው drive የሚል v2 ላይ ደግሞ አንድ ብቻ ነው ያለው v3 ላይ ደግሞ አንድ ብቻ ነው ያለው። ስለዚህ drive ያስቸግረንም ሌሎችም። b ግን v1 ላይ b ትሆናለች አምም ልትሆን ትችላለች ኢዝም ልትሆን ትችላለች አርም ልትሆን ትችላለች። ያያችሁት ነው ልዩነቱን። drive verb one ላይ drive ብቻ ነው። ለምሳሌ i drive ላለው ከdrive ፊት ለፊት ያለው pronoun ማን ነው? i ነው። you እና drive ላለው they እና drive ላለው she drive ላለው drives s ትጀምራለች። እንዳያችሁት ከሆነ i am you they she ለሁሉም drive ነው እየተጠቀምከልኝ that's why v1 ላይ አንድ drive የምትል verb ብቻ ያለች። ነገር ግን b የምትባለው ጋር ስትመጡ እሱ አይሰራም። እሱ ልዩነቱን እስቲ እንየው። i ብዬ b አለልም b-ን አልጠቀም b-ን የምጠቀምበት ጊዜ አለ b-ን አልጠቀም። i ብዬ አምን መጠቀም ይችላል i am ማለት ይችላል። i ብዬ isን መጠቀም አልችልም አርን መጠቀም አልችልም። ከዚህ ውስጥ i ስትመጣ መጠቀማት አምን ነው። ቀደም አይ ስትመጣ ድራይቭ ላለው ዩ ስትመጣ ድራይቭ ላለው ዘይ ስትመጣ ድራይቭ ተመሳሳይ ነው አንድ ብቻ ነው ያለኝ። ዩ ሲሆን ደግሞ ዩ አማልልም ይቺን አልጠቀምም ኢዝንም አልጠቀምም አርን ነው የምጠቀመው ትክክለኛው አጠቃቀም ማለት ነው። ሺ ሲመጣ ደግሞ የምጠቀመው ኢዝን ነው። ስለዚህ ቪዋ ላይ አም ኢዝ አር ያሉ የተለያዩ እንትኖች አሉ ማለት ነው። ለምሳሌ አይ ዊል ብዬ ለምሳሌ ድራይቭ ነው የምለው አይ ዊል ብዬ አይ ዊል ልና ግን አም አለልም ኢዝ አለልም አር አለልም አይ ዊል ቢ ነው የምለው አይ ዊል ቢ ስታር ሆናለሁ ለወደፊት ለማለት ስፈልግ። ለወደፊት ስንጠቀም ይቺ ዊል የምትለዋ ስለወደፊት ስናወራ የምንጠቀምባት ነች። ፊውቸር ቴንስ ላይ ነው የምንማራ ስለወደፊት እንደርስበታለን። ስለዚህ ቪ1 ላይ እነዚህ እንትኖች አሉ ማለት ነው። ድራይቭ ቪ2 ጋር ስንመጣ ድሮቭ ነው አይደለ? አይ ብዬ ድሮቭ ላለው ዩ ብዬ ድሮቭ ላለው እነዚህ ፕሮኖን የሚባሉት ማለት ነው። ለሁሉም ፕሮኖን የምጠቀመው ቪቱ አንድ ቪቱ ብቻ ላይ ያለኝ። እዚህ ጋር ግን ስንመጣ ወዝ አለኝ
where are ላይ ያያችሁ ነው ሁለት አማራጭ አለኝ ከሁለቱ አማራጮች ነው ለአይ ወዝን እንጠቀማለሁ ለዩ where-ን እንጠቀማለሁ ለሺ ወዝን እንጠቀማለሁ እሱን አሁን in a minute እንመጣበታለን v3 ጋር ስንመጣ ደግሞ እዚህ ጋር been ሚያንስ እዚህ ጋር ተመስገን ነው አንድ ብቻ ነው ያለኝ ዛሬ ግን ፎከስ እናደርገው እነማን ላይ ነው am ላይ is ላይ are ላይ was እና where ላይ ፎከስ እናደርጋለን ማለት ነው ስለዚህ እነዚህን በሰፊው ምን ይሆናል አብራችሁ መጀመሪያ በአማርኛ ምን ማለት ነው? የመሆን ግስ ማለት እንችላለን። ግስ ነው። ግስ ማለት ቪ ነው። ቨርብ ነው። የሚያወራው ስለምንድን ነው? ስለመሆን ነው። ስለዚህ እንደማናቸው አሁን ቅድም ያልናቸው አም አለኝ የመጀመሪያዋ አም አለችኝ ኢዝ አለችኝ ወዝ አለኝ ኦርደሩን ግን እንትን ባለባችሁ ጥሩ ነው። አም ኢዝ እልና ኢዝ አር አለኝ በማስከተል ደግሞ ወዝ አለኝ ዌር አለኝ የመጀመሪያ መደዳ ላይ አም ኢዝ አርን አስቀምጥኩኝ ሁለተኛው መደዳ ላይ ደግሞ ወዝ እና ዌርን አስቀምጥኩኝ ለምን ለያዩዋቸው ወዝ እና ዌርን እዚህ ጋር መቀጠል እየቻልኩኝ ለያዩዋቸው አይደለም እሱ ራሱን የቻለ ምክንያት አለው እንደሱ ያደረኩበት ስለዚህ አም ኢዝ አር ወዝ ዌር ምንድናቸው መቼ ነው የምንጠቀምባቸው ለምን ያስፈልጉኛል ቀጥታ እነዚህ በሙሉ እነዚህ አምስት ናቸው 1 2 3 4 5 አምስቱ ምንድናቸው የመሆን ግስ ናቸው verb to be ናቸው ስለዚህ የመሆን ግስ ማለት ግስ ናቸው የሚያወሩ ስለምንድን ነው ስለመሆን ነው i am a teacher አስተማሪ ነኝ ስለመሆን ነው ያወሩ ያሉት እኔ ምንድን ነኝ አስተማሪ ነኝ she is a teacher እሷ አስተማሪ ነች ስለዚህ አሁንም isim ነች የሚል ትርጉም አለው ማለት ነው he is a teacher እሷ አስተማሪ ነው ነው የሚል ትርጉም አለው ስለመሆን ነው የሚያወራልኝ ማለት ነው በጣም አስፈልጊ ነው እንግሊዘኛ ብቻ ሳይሆን ማንኛውም ቋንቋ የሚያወራው ሰርክል የሚያደርገው ይሄ እንትን የሚለው አይ ዱ አይ አም እና አይ ሃቭ እነዚህ ሶስቱ ላይ ነው ንግግራችን ከነዚህ ከሶስቱ ያወጣ ወይ የሆነ ነገር አደርጋለሁ ወይ የሆነ ነገር ነኝ ወይ ደግሞ የሆነ ነገር አለኝ ከሶስቱ አይወጣም ስለ ሰው ልታወሩ ስትፈልጉ እንትና የሆነ ነገር አደረገ ስትሉ ዱ ስለማድረግ ነው የምታወሩት እንትና የሆነ ነገር አደረገች እንትና እኮ እንደዚህ ነች ስንል ደግሞ ስለ verb to be ነው አይ አም ወይ ደግሞ ሺ ኢዝ ምናምን እያለ የምቀያየረው እንትና የሆነ ነገር አለው ስለዚህ ከሶስቱ ንግግር አይወጣም ስለዚህ በጣም ጠቃሚ ከሚባሉት ውስጥ የንግግር ክፍሎች ውስጥ ነው ያለው ይሄ እነዚህን ማወቅ በጣም አስፈላጊ ነው they are a student በመል ጊዜ they are a student አይባልም ብዙ ስለሆኑ ኤን መጠቀም አልችልም አርቲክል they are students በመል ጊዜ እነሱ ተማሪዎች ናቸው እያልኩኝ ነው አርም ናቸው ስለመሆን ነው የምታወራው ማለት ነው I was a student. እኔ ተማሪ ነበርኩኝ. ስለመሆን ነው የሚያወራው. ልዩነቱ ምንድነው? ያለፈ ነገር ሆነ. They were students. እነሱ ተማሪ ነበሩ. አሁንም ስለመሆን ነው የሚያወራው. ነገር ግን ነበሩ ስላልኩኝ past ይሆናል ማለት ነው. ስለሆነም እነዚህ ሁሉም የሚያስፈልጉ ለምንድነው? ስለ አንድ ነገር ነው ብለን በመናወራ ጊዜ ወይ ደግሞ ነኝ ብለን ስናወራ ምን ተቀምባቸው ናቸው ማለት ነው. ስለዚህ እያንዳንዱን አሁን እነዚህ am is are የሚሉት ምንድናቸው? ስለ present በመናወራ ጊዜ ነው. present ማለት አሁናዊ ሁኔታ ማለት ነው። ወዝናዌር ደግሞ ፓስት ያለፈ you know i am a teacher ስል እኔ አስተማሪ ነኝ መቼ present in the present time አሁን ላይ ማለት ነው። i was ስትጠቀም i was a student በሚል ጊዜ እኔ ተማሪ ነበርኩኝ ያለፈ ይሆናል ማለት ነው። ስለዚህ እነዚህ የሁለቱ ወዝናዌር ስላለፈ ነገር ነው የሚያወሩት አም ኢዝ አር ደግሞ ስላሆን ነው የሚያወሩት ማለት ነው። ስለዚህ የመጀመሪያዎቹን አም ኢዝ አርን ቴብል እየሰራን እናያለን ማለት ነው። መጀመሪያ ላይ እዚህ ጋር ምን ዘረዘራቸው ፕሮናውኖችን እንዘርዝር። እንግሊዘኛ ላይ ያሉን ፕሮናውኖች ስለ ፕሮናውን አሁን እንግሊዘኛ ላይ 8 የቃል ክፍሎች አሉ ብለናል አይደለ? አሁን እየተማርን ያለው ስለ verb ነው። ናውን ፕሮናውን አጀክቲቭ verb እያልን ነው እየመጣን ያለው። ፕሮናውን ሁለተኛው የቃል ክፍል ናቸው። ስለነሱ በጣም ሰፋ ያለ ቪዲዮ ሰርቻለሁ እሱን ሄዳችሁ ማየት ትችላላችሁ። አይ ዊ ዩ ሂ ሺ እና ዘይ እነዚህ ፕሮናውኖች አሉኝ። አይ እኔ ማለት ነው። ዊ እኛ ማለት ነው።
ዩ ሶስት ነገሮችን ይወክልኛል። አንተ፣ አንቺ፣ እናንተ ሶስቱንም ይወክላል። ዩ ሂ እሷ ማለት ነው። አም ሶሪ ሂ እሱ ማለት ነው። ሺ እሷ ማለት ነው። ዘይ ደግሞ እነሱ ማለት ነው። እያያችሁት ነው አይደለም? ስለዚህ ፕሮናውን እነዚህ ያሉኝ ማለት ነው። በማስከተል አሁን እያወራን ያለ ነው ስለ ፕሬዘንት ነው። አሁን ላይ ስላለ ስቴት ኦፍ ቢንግ ስለመሆን ነው የምናወራው። አይ ብዬ የምጠቀመው አሁን ከሶስቱ ስለ ፕሬዘንት ሳወራ እነማን ናቸው? አም፣ ኢዝ፣ አር ናቸው አይደለም? ወዝና ዌር ስላለፈ ነገር ነው። አይ ወዝ ስል ነበርኩ እያልኩ ነው እንጂ ነኝ እያልኩ አይደለም። ስለሆነ አይደለም የማወራው። አይ ልና አም ነው የምለው። ከሶስቱ የምጠቀመው ማለት ነው አምን ነው። ኢዝና አርን አልጠቀምም። ዊ ብዬ አርን ነው የምጠቀመው። ይችኛዋል ሁለቱን አልጠቀመው። ዩ ብዬ አርን ነው የምጠቀመው። ከሶስቱ መምረጥ ነው እንግዲህ። ሁሌ እንዳትሳሳቱ፣ አይ ብላችሁ አም ነው የምትሉት፣ ዊ ብላችሁ አር ነው የምትሉት፣ ዩ ብላችሁ አር ነው የምትሉት። ሂ ሺ የሚሉት ሁለቱ ወዝን አይ ሚን ሶሪ ኢዝን ይወስዳሉ። ሂ እና ሺ ኢዝን ይወስዱልኛል፣ ኢዝን ይወስዱልኛል። ዘይ ብዬ ደግሞ አርን ይወስዱልኛል። በጣም ቀላለው። አምን የምትጠቀሙት ለአይ ብቻ ነው። በቃ ሲምፕል። አምን የምትጠቀሙት ከነዚህ ውስጥ ለአም ብቻ ነው፣ ለአይ ብቻ ነው። ለሌሎቹ መጠቀም አይቻልም። ኢዝን የምትጠቀሙት ደግሞ ለሂና ለሺ ብቻ ነው። ኢዝን የምትጠቀሙት ይሄኛው ለአይ ነው። ኢዝ ደግሞ ለሂና ለሺ፣ ለሁለቱ ነው የምትጠቀሙት። ለሌሎቹ የምትጠቀሙት ምንድን ነው? አርን የምትጠቀሙት ደግሞ ለዊ ለዩ ለዘይ አርን ትጠቀማላችሁ ማለት ነው። ለዊ ለዘይ ለዩ። ለምን አር ለሶስት ሆነ? ዊ ፕሉራር ነው፣ ዘይም ፕሉራር ነው፣ ዩም እናንተ በሚለው እሳቤ ፕሉራር ነው ማለት ነው። ስለዚህ አር ለፕሉራር ነው የምንጠቀመው፣ ኢዝና አምን ለሲንጉላር፣ አምን ግን ለአይ ነው የምንጠቀመው ማለት ነው። ስለዚህ ይሄንን መሸምደን ነው መምረጥ ነው የሚጠበቅባችሁ ከእናንተ ማለት ነው። ስለዚህ አይ አም ስል ምን ለማለት ነው? ነኝ እያልኩ ነው። ከፊት ለፊቱ የሆነ ነገር መጨመር ይችላሉ። አይ አም ስቱደንት። አይ አም ነኝ ብቻ የምትል የሆነች የተቆረጠች ሴግመንት ነበረች። አይ አም ስቱደንት ስል እኔ ተማሪ ነኝ። ዊ አር ስቱደንትስ፣ እኛ ምንድነን? ተማሪዎች ነን። ስለሆነው ነገር ማውራት ይችላሉ ማለት ነው። ዊ አር እያልኩ ሌሎች ነገሮችን ማውራት ይችላሉ። ዊ አር ኢትዮጵያንስ ስል እኛ ኢትዮጵያውያን ነን። ዩ አር ኤ ስቱደንት፣ አንተ ተማሪ ነህ። ወይ ደግሞ ዩ ሶስት ነገሮችን ይወክልኛል። ዩ አር ስቱደንት፣ አንተ ተማሪ ነህ፣ አንቺ ተማሪ ነሽ። አንተም አንቺም በዩ ይገለጻል። ሂ ኢዝ ኤ ዶክተር፣ እሱ ዶክተር ነው። ሺ ኢዝ ኤ ነርስ፣ እሷ ምንድነች? ነርስ ነች። ዘይ አር ማይ ፍሬንድስ፣ እነሱ ምንድን ናቸው? የእኔ ጓደኛ ናቸው። ስለዚህ እነዚህ መሀል ላይ እንደዚህ ቲክ ማደረግባቸው የመሆን ግስ ናቸው። የሚያወሩት ስለ መሆን ነው ማለት ነው። ነገር ግን አም ኢዝ አር ምንድን ናቸው? አሁን ላይ የሚፈጸም ድርጊትን የሚነግሩኝ ናቸው። ነኝ፣ ነው፣ ናቸው፣ ምናምን፣ ነበርኩ፣ ነበርን፣ ነበሩ፣ ምናምን የፓስት አይደለም እሱ። ወዝና ዌር ነው የምንጠቀመው። ስለዚህ በዚህ መልክ ይሆናል ማለት ነው። አሁን ይሄ ነኝ የሚል ምንድን ነው? ፖዚቲቭ እንለዋለን። ይሄንን አረፍተ ነገር አዎንታዊ አረፍተ ነገር ፖዚቲቭ ሴንቴንስ። አይ አም ስቱደንት ነኝ። ስቱደንት ካልሆንኩኝስ? ለምሳሌ እኔ አይ አም ቲቸር ራይት፣ ሶ አይ አም ናት ስቱደንት፣ አስተማሪ እንትን ተማሪ አይደለሁም ብዬ ለማውራት በምፈልግ ጊዜ ፖዚቲቭ አይደለም፣ ኔጌቲቭ ለማድረግ ስፈልግ ማለት ነው። በሌላ ቋንቋ ኔጋቲቭ ለማድረግ ስፈልግ ምንድን ነው የማደርገው? አይደለሁም ስል ማለት ነው። አይ አም ብዬ በመሀሏ ኖትን ብቻ መጨመር ነው በቃ። ይሄ መሀል ላይ የከተት ናቸው እነዚህ ያለው አይደል? አም ኢዝ አር፣ ከእነሱ መሀል ላይ ምንም መጨመር ነው፣ ኖትን መጨመር ነው። አይ አም የነበረችውን መሀሏ ላይ ኖት፣ ከዛ ኤ ስቱደንት። ዊ አር የነበረችውን ኖትን መጨመር፣ ኖትን መሀል ላይ መጨመር ነው በቃ። አይ አም ናት ስቱደንት፣ እኔ ተማሪ አይደለሁም። ዊ አር ናት ስቱደንት፣ እኛ ተማሪ አይደለንም። ዩ አር ስቱደንት የምትሏን ዩ አር ናት ስቱደንት፣ ኖትን እዚች ጋር መጨመር ነው ማለት ነው። ሂ ኢዝ ኖት ኤ ዶክተር፣ እሱ ዶክተር አይደለም። እሱ ምን ይባላል? ኔጋቲቭ ሴንቴንስ፣ አሉታዊ አረፍተ ነገር እንለዋለን በአማርኛ። ስለዚህ ኖትን ብቻ በመጨመር አፍራሽ አረፍተ ነገሮችን መስራት ትችላላችሁ። አሁን ስለ ፕሬዘንት በጣም ቀላሉ ፕላስ፣ ስለ ፕሬዘንት አይተናል። ወደ ፓስት እንወስደዋለን። ፓስቱም በጣም ቀላለው፣ እሱን እኔ ኦኬ። አሁን የምናየው ስለ ፓስት ነው። ፓስት ደግሞ ያለፈ ነገር ነው ብለናል አይደለ? ቅድም አም ኤ ቲቸር ስል እኔ አስተማሪ ነኝ። መቼ? ፕሬዘንት፣ ኢን ዘ ፕሬዘንት ታይም፣ አሁን ላይ። ፓስት ሲሆን ደግሞ ድሮ ምንድን ነበርኩኝ ብዬ ለምሳሌ ሳስብ አይ ዋዝ ስቱደንት፣ እኔ ተማሪ ነበርኩኝ ብዬ ስለ ፓስት ሳወራ ማለት ነው። ስለዚህ ለፓስት ስጠቀም ደግሞ ቅድም ለፕሬዘንት
am is are ሶስቱ ነው የምትጠቀሙት ብያለሁ። ለፓስት መጠቀም ትችሉት ደግሞ was እና were ብቻ ነው። ሁለቱም ብቻ ነው መጠቀም የምትችሉት ማለት ነው። ስለዚህ pronoun እነዚህ ያሉኝ የቅድሞቹ i we you he she they እኔ እኛ አንተ አንቺ እናንተ ሶስቱ በyou ይወከላሉ። he እሱ she እሷ they ደግሞ እነሱ። አሁን እንደቀድሞ ፖዚቲቭ እንስራ። ፖዚቲቭ ማለት አዎንታዊ ማለት ነው። ፖዚቲቭ ኔጋቲቭ አይደለሁም አልነበርኩም ምናምን ለማለት ስፈልግ። ስለዚህ አይልና ከወዝና ኮየር የምትጠቀመው ማንን ነው? አሁን እንታርጉልኛላችሁ ወዝን የምትወስዱ ስለማለማን ነው? ለአይ ለሂ ለሺ ለሌላው ዌርን ትጠቀማላችሁ። ዊ ዩ ዘይ። ስለዚህ አይልና አይ ወዝ ነው የምለው፣ ዊልና ዊ ዌር ነው የምለው፣ ዩልና አሁንም ዌርን ነው የምለው። ሂ እና ሺ ሁሌ ተመሳሳይ ነው የሚወስዱት። ሂ እና ሺ ወዝን ይወስዱልኛል። ዘይልና ዘይ ዌር ይሆናል ማለት ነው። አወሳሰዱ እንደዚህ ነው እንድትረዱ የምፈልገው። ከአይ አጠገብ ወዝ ነው፣ ከዊ አጠገብ ዌር ነው፣ ከዩ አጠገብ ዌር ነው፣ ከሂ አጠገብ ወዝ ነው፣ ከሺ አጠገብ ወዝ ነው፣ ከዘይ አጠገብ ዌር ነው። አወሳሰዱን መጀመሪያ ማወቅ አለባችሁ ስህተት እንዳሰሩ ማለት ነው። ከዛ ምን ለማለት ተፈልጎ ነው? አይ ወዝ ስል ለምሳሌ ቅድም አይ አም ኤ ቲቸር ስል እኔ አስተማሪ ነኝ። አይ ወዝ ኤ ቲቸር ስል እኔ አስተማሪ ነበርኩ። ዊ ዌር ስቱደንትስ እኛ ተማሪዎች ነበርን። ዩ ዌር ስቱደንትስ አንተ ተማሪ ነበርክ። ሂ ወዝ ኤ ስቱደንት እሱ ተማሪ ነበር። ሺ ወዝ ኤ ስቱደንት እሷ ተማሪ ነበረች። ዜይ ዌር ስቱደንትስ እነሱ ተማሪ ነበሩ የሚል ትርጉም አለ አይደለ? አልነበርንም አልነበርኩም ለማለት ደግሞ ኔጌቲቭ ስናደርገው ደግሞ አይ ወዝ ለና እንደ ቅድሙ ኖትን እዚች ላይ መሀል ላይ መጨመር ብቻ ነው። አይ ወዝ አሉኝ አይደል? እነስቲ እነዚህን ባመጣቸው ዊ ዌር ዩ ዌር ከነዚህ በማስቀጠል ኖትን ብቻ መጨመር ነው መሀል ላይ። በጣም ቀላል ነው። ኖት ከዛ እዚህ ጋር የምትፈልጉትን መጨመር ነው ማለት ነው። አይ ወዝ አይ ወዝ ናት ኤ ስቱደንት ተማሪ አልነበርኩም ለማለት ነው ማለት ነው። ዊ ወር ናት ስቱደንት ተማሪዎች አልነበርንም። የምትፈልጉትን እየከተታችሁ መጠቀም ትችላላችሁ ማለት ነው። በዚህ መልኩ ቨርብ ቱ ቢን መጠቀም ይቻላል። በጣም ቀላል ነው። አሁን እስካሁን ያየናቸው አሁን እነዚህ ወዝ ምናምን እዚህ ጋር የገቡት በሙሉ እያገለገሉ ያሉት እንደ ምንድን ነው? ቨርብ ቱ ቢ ናቸው አይደለም? እንደ ሜን ቨርብ ነው። ስለ ሜን እና ስለ ሄልፒንግ ቨርብ ስለ ቨርቦች ለማየት በጀመርን ጊዜ መጀመሪያ ላይ በደንብ አይተናል። ሜን ቨርብ ምንድን ነው? ሄልፒንግ ቨርብ ምንድን ነው? ሜን ቨርብ የአንድ አረፍተ ነገር ዋና ግስ ነው። ሄልፒንግ ቨርብ ደግሞ ረዳት ግስ ነው። ስለዚህ እነዚህ አሁን እዚህ ጋር እያየናቸው ቨርብ ቱ ቢዎች አገባባቸው እስካሁን እንደ ሜን ቨርብ ነው። አገባባቸው እንደ ምንድን ነው? እንደ ሜን ቨርብ ነው። ምክንያቱም የአረፍተ ነገሩ ዋና ትርጉም አይ ወዝ ናት ኤ ስቱደንት በሚል ጊዜ አይ ወዝ ናት ኤ ስቱደንት ስል እዚህ ጋር ተማሪ አልነበርኩም አለመሆኔን እየነገረልኝ ያለው ዋናው ግስ ምንድን ነው? ወዝ የሚለው ነው። ስለዚህ ሜን ቨርብ ይሆናል ማለት ነው። ነገር ግን እነዚህ አሴም ታይም ደግሞ እንደ ሄልፒንግ ቨርብ እንጠቀምባቸው ነው። ሄልፒንግ ቨርብ በሚሆኑ ጊዜ ከመሆን ግስነት ይወጣሉ። እስካሁን እነዚህ ሲያወሩ የነበሩ ስለ መሆን ነው አይደለ? ነበርኩኝ፣ ነኝ፣ ናቸው ምናምን ነበረ። እነሱ ሜን ቨርብ ሆነው ማለት ነው። ነገር ግን ሄልፒንግ ቨርብ በሚሆኑ ጊዜ ስለ መሆን አያወሩም። ሄልፒንግ ቨርብ ማለት ዋና ግስን ሊያገዘ የገባ ነገር ግን በራሱ ትርጉም የሌለው ማለት ነው። ለምሳሌ አይ ወዝ ናት ስቱደንት የሚለውን አይ ወዝ ኖት ፔይንግ አቴንሽን ብልስ፣ ለምሳሌ አይ ወዝ ናት ፔይንግ አቴንሽን ምን ማለት ነው? ቀልቤን ሰብስቤ እየተከታተልኩ አልነበረም ነው አይደለ? ስለዚህ እዚህ ጋር እንደዚህ አልነበርኩም፣ አስተማሪ አልነበርኩም፣ ጎበዝ አልነበርኩም፣ ሰነፍ አልነበርኩም የሚል የመሆን ግስ ትርጉም የላትም ወዝ። እዚህ ጋር ዋናው ግሴ ፔይንግ የምትለዋ ነች። እዚች ጋር ፔይንግ የምትለዋ ሜን ቨርቤ ነች፣ ሄልፒንግ ቨርቤ ወዝ ነች ማለት ነው። ስለዚህ አም ኢዝ አር ወይ ደግሞ ወዝና ዌር እንደ ሄልፒንግ ቨርብ ሆኖ በሚያገለግሉ ጊዜ አሁን ወዝ እዚህ ጋር ሄልፒንግ ቨርብ ነች። ሄልፒንግ ቨርብ ሆና በምታገለግል ጊዜ የስካውን ያየ ነው ነበርኩ፣ ነች፣ ናቸው፣ ነበሩ ምናምን የሚል የመሆን ግስ ትርጉም አላ፣ እሱን አይዝልኝም ማለት ነው። ወዝ እዚህ ጋር የገባችሁ ሜን ቨርቡን ሄልፕ ልታደርግ ልትረዳ ነው የገባችሁ። በምን መልኩ? ፓስት ኮንቲኒስ ቴንስ የሚባል ሲሰራ አይ ከመጣ ወዝ ይመጣል፣ ቀጥሎ አይኤንጂ ፔይንግ ምትለው አይኤንጂ ያለበታ ይመጣል። ስለዚህ ፓስት ኮንቲኒስ መሆኑን የምናየው ወዝ በመኖሯ ነው። ነገር ግን ወዝ ነበርኩ ምናምን እያለች አይደለም እዚህ ጋር ማለት ነው። ስለዚህ የምትረዱልኝ እነዚህ እስካሁን ያየናቸው
አምስት verb to be እንደ main እንደ helping verb እንጠቀማቸዋለን ማለት ነው። Verb to be I hope በጣም ቀላል ናቸው። በዚህ መልኩ ማጠቃለል እንችላለን ማለት ነው። ስለዚህ verb ከሞላ ጎደል ለመዳሰስ ሞክረናል። ነገር ግን verb ሰፋ ያለ vast ነው። እስካሁን verbs ምንድናቸው? Verb በምን አይነት መልኩ ይከፋፈላል? እንግሊዘኛ ላይ በጣም የverb ብዙ ስሞች አሉ። Main verb, helping verb, auxiliary verb, verb 1, verb 2, verb 3, regular and irregular verb, modal verb, ምናምን ይያልን ለverb በጣም ብዙ ስም እንሰጣለን አይደለ? እሱ ደግሞ headache ነው የሆነብን ራስ ምታት ነው ለብዙ ተማሪዎች የሚሆነው። ስለዚህ እንዴት መከፋፈል አለባቸው የሚለውን እሱን በክፍል 1 ላይ ለማየት ሞክረናል። በክፍል 2 ላይ ደግሞ ስለ main verb ምንላቸው ዋና ግሶች ማለት ነው። በብዛት ሁሌ የምናያቸው ግሶች main verb ናቸው። እነዚህ verb to be-ዎችም እንደ main verb ምንጠቀማቸው ናቸው። main verbs regular እና irregular ይባላሉ። verb 1 verb 2 verb 3 ኖራቸዋል። ስለነሱም ለማየት ሞክረናል። ክፍል 2 ላይ ደግሞ መያዝ አለባችሁ በያሰብኳቸው verb 1 verb 2 verb 3 ቅርጽ ያላቸውን verb listዎች ሰጥቻችኋለሁ። ፋይናሊ ደግሞ ዛሬ ስለ verb to be አይተናል። ነገር ግን ስለ verb to do ለምሳሌ ዛሬ ያየነው ስለ be ነው አይደለ? ነገር ግን ስለ do ስለ have ማየት ይኖርብናል። እሱ ለወደፊት ደግሞ የሆነ ሰዓት ላይ ልናየው እንችላለን። ነገር ግን verbን በዚህ በልኩ ማጠቃለል አለብን። ስለዚህ እስካሁን በመጣንበት ሁኔታ ከ8ቱ parts of speech ውስጥ አራቱን ወይ ደግሞ ግማሹ ለማየት ሞክረናል። noun, pronoun, adjective, verb አይተናል ማለት ነው። ስለዚህ የሚቀሩና ማናቸው ከዚህ በኋላ adverb, conjunction, preposition እና interjection። adverbን በቀጣይ እምነ ይሆናል። በጣም ቀላል ነው። እስከዛ ድረስ መልካም የጥናት ጊዜ እመኝላችኋለሁ። ቴንክ ዩ